ሰላም እንዴት ናችሁ? ዛሬ የማሳያችሁ ሰርች አልጎሪዝም በጃቫ እንዴት ኢምፕሊመንት እንደምናደርግ ነው። ስለዚህ የመጀመሪያው ብሪድስ ፈርስት ሰርች ነው። ስለዚህ እሱን ኢምፕሊመንት እያደረኩ አሳያችኋለሁ። አሰራሩን ክላስ ላይ ስላየነው አልደግምም። ደን እዚህ ፕሮጀክት ክሬት እናድርግ። ፕሮጀክት ጃቫ አፕሊኬሽን ኔክስት ደን ይሄን ኤአይ ቲቶሪያል እንበለው ቲቶሪያል ደን ፊኒሽ እንበለው። ይሄኛውን ለጊዜው አንፈልግም። እዚች ጋር እንምጣና ፓኬጅ እንጨምርለት ኤአይ ቲቶሪያል ደን እዚህ ውስጥ አንድ ፓኬጅ uninformed ሰርች ብሪድስ ፈርስት ሰርች እና ዴቭስ ፈርስት ሰርች ማለት ነው ሁለቶቹ። እዚህ ጋር ጃቫ ሜን ክላስ ልጨምርበት። ጃቫ ሜን ክላሱ ብሪድስ ፈርስት ሰርች and depth first search this one and finish. ስለዚህ የመጀመሪያ ስራዬ ምንድነው? አንድ የግራፉ ሳይዝ ወይ ደግሞ ነምበር ኦፍ ኖድ እንዲክሌር አደርጋለሁ። ኢንት ኖድ ሳይዝ ባዶ ነው አድርገው። ደን ከዚህ በኋላ ፓዝ ስትሪንግ ፓዝ is equal to ባዶ ማድረግ እችላለሁ። ከዛ ኮንስትራክተር ውስጥ ኢኒሻላይዝ አድርጋቸዋለሁ። ሰው ኮንስትራክተር ማለት ክላስ ኔም ፕላስ ክላስ ኔም ወስድና እነዚህን ብራሶች ነው የሚጨምርለት ማለት ነው። ስለዚህ ኢንት ሳይዝ ይቀበል ሳይዝ እዚህ ውስጥ መጥቼ ይህችን ሳይዝ this dot size is equal to size ማለት ነው ሴሚኮለን። ከዛ በኋላ ግራፉን የምሰራበት ደግሞ አንድ ግራፍ ያስፈልገኛል። ግራፍ ለመስራት አሬይ ሊስት ነው የምጠቀመው። አሬይ ሊስት ደግሞ ዩቲልስ ውስጥ ነው ያለችው። ኢምፖርት ጃቫ ዶት ዩቲልስ ዶት ስታር ማለት ነው ሴሚኮለን። ሁሉንም ኢምፖርት አደርጋለሁ። ደን እዚች ጋር ልጨምርበት አሬይ ሊስት this one ለዚህ ኦብጀክቱ ራሱ አሬይ ሊስት ነው። አሬይ ሊስት ደን ለዚህ ምን ልስጠው ኢንቲጀር ማለት ነው። ኢንቲጀር is equal to ግራፍ ማለት ነው። ስለዚህ ግራፍ ኦብጀክት አለኝ። እዚህ ኮንስትራክተር ውስጥ ሜቢ ኮንስትራክተር ሞዲፋየር መስጠት ትችላላችሁ። ፐብሊክ ነው የሚሆነው። እዚህ ግራፉን ኢንስታንሺየት አደርጋለሁ። ግራፍ is equal to new array list ማለት ነው። array list this one ሴሚኮለን። ስለዚህ ለመጀመሪያ ጊዜ አሬውን ባዶ ሰጠዋለሁ። ፎር ኢች ሉፕ እቺን 10 ሌዛን ሳይዝ ማለት ነው። this dot size እስከ ሳይዙ ግራፉ ላይ ባዶ አሬይ አታች አደርጋለሁ። ግራፍ ዶት አድ then new array list object array list object this one ሴሚኮለን። ከዛ ሜቢ የኔት ቢንሱ የኔ 8.2 ነው። 8.2 ካልሆነ እናንተ ኢንቲጀር እዚህ ጋር ታስፈልጋችኋለች። እዚህ ጋር እንደዚህ ትሰጡታላችሁ። እኔም በሁለቱም ስለሚሰራ ችግር የለውም ማለት ጠፍቶም ኖሮም ይሰራል። ስለዚህ ይሄ ያለኝ ኮንስትራክተሩ ሳይዝ ነምበር ኦፍ ኖድ ኢኒሻላይዝ ያደርጋል። ደን ግራፉን ኢንስታንሺየት አድርጎ ግራፉ ላይ ደግሞ ባዶ አሬይ አታች ያደርግለታል ማለት ነው። ስለዚህ ይሄን ይመስላል። ከዛ በኋላ ምን እናድርገው? ደን ኤጆችን እንሳል አርክ ማለት ነው። ከአንዱ ኖድ ወደ ሌላኛው ኖድ የምንስልበት አርክ። ደን እሱን ለመሳል ፐብሊክ ቮይድ አድ አርክ የሚል አንድ ፋንክሽን ብኖረኝ እዚች ውስጥ ኢንት ፍሮም እና ፍሮም ዋን ኖድ ቱ አናዘር ኖድ አርክ ስንስል ኢንት ቱ ማለት ነው። ስለዚህ ምን አደርጋለሁ? እዚች ጋር ግራፌ ላይ አታች አደርጋለሁ ማለት ግራፍ ዶት ጌት ነው መጀመሪያ ፍሮሙን ጌት አደርጋለሁ። ዛን ፍሮሙን ከምን ጋር ላይ ያይዘው ከቱ ጋር ያይዘዋለሁ ማለት ነው። ዘን ሪቨርሱ ወደ ኋላ ሲመለስ ደግሞ ግራፍ ዶት ጌት ቱ
ቱ ማለት ነው። ቱን አገኝና እሱ ላይ አድ ፍሮም ሴሚኮለን ይሄ ያለኝ ማለት ነው። ሶ ከዚህ በኋላ አሁን ግራፍ መስራት እችላለሁ። ስለዚህ ግራፍ ለመስራት እዚህ ጋር ልምጣና ለዚህ ክላስ ኦብጀክት ልፍጠር። ዲስ ዋን ሜቢ ስሙ ቢኤፍኤስ ኤንድ ዲኤፍኤስ ነበር የፈለኩት። ቢኤፍኤስ አይደለም፣ ሪኔም ማድረግ እንችላለን ከተፈለገ። ደን እዚች ጋር ራይት ክሊክ አድርገን ደን ሪፋክተር ደን ሪኔም እዚህ ጋር መጣ ሪኔም ማድረግ እንችላለን ማለት ነው። በዚህ እዚህ ጋር ይመጣል። ይሄኛውን ቢኤፍኤስ ኤንድ ዲኤፍኤስ እቺ አንድ ናት። ሶ ወይም በስሞል መጻፍ ትችላላችሁ። ኤንድ ዲኤፍኤስ ሪፋክተር ደን ሁለቱንም ሪኔም አድርጎልኛል። ከዛ ኢቭን ይሄንንም ጭምር ነው ሪኔም የሚያደርገው ኮንስትራክተር ኔም እና ይሄ መመሳሰል ስላለበት። ስለዚህ እዚች ጋር መተን ዲስ ዋን ደን የሆነ ቫሪየብል ኦብጀክት አይደለ ኢዝ ኢኳል ቱ ኒው ዲስ ዋን ራሱ ኒው ቢዲኤፍኤስ ደን ሳይዙን አሳልፍለታለሁ። ለምሳሌ እዚህ ጋር ግራፍ አለኝ። ይሄን ግራፍ ብናየው 1 2 3 4 5 6 ኖዶች አሉ። ስለዚህ ነምበር ኦፍ ኖድ 6 መስጠት እችላለሁ ማለት ነው። ሴሚኮለን ደን አሁን አድ አደርጋለሁ ማለት ነው። እቺ በዚች ኦብጀክት አድ አርክን እየጠራው ፍሮም ዲስ ዋን ቱ ዲስ ዋን እያልኩ አድ አደርጋለሁ። ለሚሾው ዩዛት ዋን። ስለዚህ ይሄን ግራፍ ነው ራሱን የምስለው። ሶ ኦብጀክት ዶት አድ አርክ ፍሮሙ 0 ነው። ከ0 ወዴት ልሂድ? ከ0 ወደ 1 ሶ 1 ደን ኦብጀክት ዶት አድ አርክ ከ0 ወደ 2 መሄድ እችላለሁ። ደን ኦብጀክት ዶት አድ አርክ ከ0 አልቋል። ይሄኛው ከዋን ልበልና ከዋን ወደ 3 መሄድ እችላለሁ። እዚህ ጋር 1 ደን ኦብጀክት ዶት አድ አርክ ከ1 ወደ 4 መሄድ እችላለሁ። ከዛ ኦብጀክት ዶት አድ አርክ ደን ከ4 ወደ 5 መሄድ እችላለሁ። ከሁለት ዲፊኒሽን ካስቀደምኩ ከሁለት ደግሞ ወደ ስንት መሄድ እችላለሁ? ወደ 5 መሄድ እችላለሁ። ደን ኦብጀክት ዶት አድ አርክ ከ4 ወደ 5 መሄድ እችላለሁ ማለት ነው። ወደ 5 መሄድ እችላለሁ። ኖዶቹ ይሄን ይመስላሉ። ዘን እንቀጥል። አሁን ኖዱ እነዚህ ካለኝ ብሪድስ ፈርስት ሰርች ነው የምሰራ። እዚህ ጋር ይሄን እጠራለሁ፣ አርኮቹን ይስላል። ስለዚህ ግራፍ አለኝ። ይሄን ግራፍ የዴፕዝ ፈርስት ሰርች ወይ ደግሞ የብሪድስ ፈርስት ሰርች አልጎሪዝም አፕላይ ማድረግ ነው እዚህ። ስለዚህ መጀመሪያ የምናየው ብሪድስ ፈርስት ሰርች ነው። ፐብሊክ ደን ስትሪንግ የሚመልስ ከሆነ ፓስ ስላለኝ ስትሪንግ ደን ብሪድስ ፈርስት ሰርች ለዚህ መልስተው ኢንት የሚነሳበት ስታርት ደን ኢንት ጎል ልስተው ጎል ሁለት አለኝ። ሶ ለጊዜው ሪተርን ማድረግ እችላለሁ። ዲስ ዋን ባዶ ፍሪ ኦፍ ኤረር ለመሆን። ከዚህ በኋላ ቪዚትድ ሊስት እናያለን። ሶ እሷን ቡሊያን እናድርግና ቡሊያን ቪዚትድ አሬይ ነው። ዲስ ኢኳል ቱ ኒው ቡሊያን ኦፍ ሳይዝ አደርጋለሁ። ሳይዝ የኖዱ ብዛት የሚያሳይ ማለት ነው። በኖዱ ልክ ቪዚትድ አሬይ ክሬኤት አደርጋለሁ። ደን ከዚህ በኋላ ስታርቷን ምን አደርጋታለሁ? ወደ ቪዚትድ እቀይራታለሁ ማለት ነው። ስለዚህ
visited of start is equal to true ማድረግ እንችላለን። is equal to true semicolon visited of start this one true እዚህ ጋር እንደገባን የት እንዳለን ለማሳወቅ ያክል ብሪድስ ፈርስት ሰርች ይሄን አውት ማድረግ እንችላለን። ይሄ ያለ ከዛ ኩይ ያስፈልገኛል። ምን ጊዜም ኩይ ላይ ነው የሚያስቀምጠውና ይሄ ኩይ ያስፈልገኛል። ኩይ this one so integer ነው integer then this is equal to q new linked list integer ነው ኖርማሊ ይታወቃል ማለት ነው። ስለዚህ ኤረር እንዳይመጣ እቺኛቱን ከዚህ ኮፒ አድርጋችሁ እዚህ ውስጥ ፔስት ማድረግ ትችላላችሁ። ኤረር ካሳየ ማለት ነው። ኤረር ካላሳየ ግን ይሰራል። የዲክላሬሽን ተመሳሳይ ስለሚሆን ማለት ነው። ዘን ኩይ ላይ ማን እንጨምራለሁ? ኪው ዶት አድ ስታርት ጨምራለሁ ማለት ነው። ሴሚኮለን ከዚህ በኋላ እቺ ቪዚተር ላይ ገባች እና ዋይል ሉፕ ተጠቀምና ኩዩ ባዶ እስከሚሆን ድረስ ቼክ አደርጋለሁ ማለት ነው። ዋይል ሉፕ ኖት ኪው ዶት ኢዝ ኤምፕቲ ደን ወደ ውስጥ እንገባለን። ወደ ውስጥ እንደገባ ነው ኖድ እንይዛታለን። ኢንት ኖድ is equal to q dot poll ይሄ ፖል ምንድነው የሚያደርገው? እዚህ ጋር ማየት ትችላላችሁ። ፖሉ ከኩይ ላይ መጀመሪያ ሪሙቭ ያደርጋል ዳታውን then ሪተርን ያደርግና እዚህ ጋር ሴቭ ያደርጋል ማለት ነው። ስለዚህ ይቻላል አሁን if node is equal to goal ከሆነ ምን ሪተርን እናድርገው? ሪተርን ፓዝ ማለት ነው። ሪተርን ፓዝ ግን ፓዛችንን የቱ ጋር ሞዲፋይ እናድርግ? ስንገባ እዚህ ጋር ፓዝ is equal to የነበረው ፓዝ ላይ ኮንካትኔት በዚች አሮ ከዛ እዚች ጋር string dot value of integer ለዚህ ማን ልስጠው? ኖድ ማለት ነው። ሴሚኮለን ለዚህ ፓዙን ሪተርን እናደርጋለን። አለበለዚያ ግን የመጀመሪያው ኖድ ትመጣለች። እሷ ጎል ካልሆነች ወደ ታች ስለሚሄድ ያኔ ደግሞ የእሷን ቻይልድ አምጥተን ጎል መሆኑን ቼክ ማድረግ ማለት ነው። በብሪድስ ፈርስት ሰርች ጊዜ ሶ ፎር ይሄ ያለ እዚች ውስጥ ኢንት አይ is equal to ግራፍ ከግራፉ ላይ ዶት ጌት ዋት ኖድ የኖዱን ቻይልድ አመጣለሁ ማለት ነው። ሶ ለእያንዳንዱ አሁን ቼክ እሰራለሁ። እዚህ ውስጥ if visited of I is equal to false ከሆነ ወደ ውስጥ ገብተን visited of I is equal to true እናደርጋለን። visited of I is equal to true እናደርጋለን። ከዛ በኋላ ኩይ ላይ እንጨምራለን። ይሄኛው ኪው ዶት አድ አይ ማለት ነው። አይን እንጨምርበታለን። ከዛ ተመልሶ ቼክ ያደርጋል። ለምሳሌ እዚች ጋር በዚህ ልክ ካየነው ዜሮ መጀመሪያ ትመጣለች። ስታርት ስለሆነች ዜሮ ትመጣለች። ያቺ ፖል የተደረገችው ኩይ ላይ አድ ትደረጋለች። ስታርት ደን ፖል ተደርጋ ኖድ ላይ ስለዚህ ኖዷ ዜሮ ትሆናለች። ከዛ በኋላ ጎላችን 5 ነው። 0 እና 5 እኩል ስላልሆነ ወደዚህ ይመጣል። ደን ግራፍ ዶት ጌት ኖድ ስንለው ለዚች ኖድ ቻይልዶቹን ያመጣል። ዋን እና ቱን ሪተርን ያደርጋል ማለት ነው። ይሄ ከዚህ እስከዚህ ያለው ከዛ እሱ ዋን እና ቱ አይ ዋን እና ቱ ትሆናለች። ሶ አይ ዋን ስትሆን ቪዚትድ ኦፍ ዋን ፎልስ ነው ይገባል። እሱን ትሩ ያደርግና ዋን ምን ላይ አድ ያደርጋል? ኩይ ላይ አድ ያደርጋል ማለት ነው። ከዛ በኋላ ተመልሶ አይ ቱ ትሆናለች። አሁንም ቪዚትድ አይደለም ትሩ ያደርግና ቱን እንትን ላይ ያደርጋል ኩይ ላይ ይጨምራል ማለት ነው። ስለዚህ ቅድም ኩይ ላይ ዜሮ ነበረን እሱም ፖል አደረግን። ፖል ማለት ከኩይ ላይ ሪሙቭ አድርጎ እዚህ ላይ አሳይን ያደርጋል። ስለዚህ ዋይል ሉፕ ፎር ሉፕ ሲያልቅ ወደ ዋይሉ ይመለሳል። አሁን ኩያችን ዋን እና ቱ ስለያዘ ከዛ በኋላ
ኢምፕቲ አይደለም ማለት ነው፣ ይገባል። ስለሚገባ ሲገባ አሁንም የመጀመሪያውን ኩይ ላይ ያለችውን የመጀመሪያውን ፖል ያደርጋል። ዛት ሚንስ ዋን ማለት ነው። መጀመሪያ የገባችው ኩይ ማለት ፈርስት ኢን ፈርስት አውት ስለሆነ ሶ ዋን ፖል ያደርግና እዚህ ላይ ትሆናለች። አሁን ኖድ ዋን ነው። ዋን ኢስ ኖት ኢኳል ቱ 5 ስለዚህ ወደ ታች ይመጣል። አሁን ደግሞ ዋን ላይ ያሉትን ሙሉ ጌት ኖድ ዋን ስንለው ዋን ላይ ያሉ 3 ኤንድ 4ን ሪተርን ያደርጋል። እንደዚህ እያለ ኤቭሪ ፓስ ኤቭሪ ኖድ ቼክ ያደርጋል ማለት ነው። እነዛ ይቀጥላል። ከዛ መጨረሻ ላይ ያው ጎል ሲያገኝ ሪተርን ያደርጋል። ጎሉን ካላገኘ ባዶ ስትሪንግ ነው የሚመልሰው ማለት ነው። ባዶ ስትሪንግ ይመልሳል። ስለዚህ ይሄን ይመስላል የብሪዝ ፈርስት ሰርች። ስለዚህ ጠርተን እንየው እስቲ እዚህ ጋር ሜል ላይ አድ እንዳደረግ ነው። እዚህ ጋር ስትሪንግ ነው የሚመልስልኝ። ስትሪንግ then pass is equal to object dot ብሪዝ ፈርስት ሰርች። እዚህ ኢኒሺያላችን ይሄ ነው። እንትኑ ደግሞ 5 ማለት ነው። ጎሉ 5 ነው። ኢኒሺያሉ 0። ይሄን ፓዝ አደረኩለት። ከዛ ይመጣል እዚህ ጋር ኢኒሺያሉ this one 0 ጎል is 5 ከዛ ይቀጥላል ማለት ነው። ሶ ፕሪንት እያደረግን ብናየው እዚች ጋር ልክ እንደገባ ነው። እነማን ቼክ ለማድረግ ያክል ኖድ የራይት ክሊክ ራን ሎክ ሂር ብሪዝ ፈርስት ሰርች ነው። ደን 0 1 2 ቅደም ተከተል አይደለም ያው። ለምሳሌ መጀመሪያ 0 ነው። ደን 1 ደን 2 ደን 3 ደን 4 ደን 5 እንደዛ ነው የሚቀጥለው። ስለዚህ አሁን ያያቸው እንትን ናቸው፣ እነዚህ ኖዶች ናቸው ማለት ነው። ኦኬ ስለዚህ እዚች ጋር ፓዝዋን ፕሪንት እያደረግን ብናየው ኤስ አውት ፓዝ ፕሪንት ስላላደረግኩ ነው። ፓዝ ደን ራይት ክሊክ ራን ዚስ ፋይል። ሶ ፓዙ ይሄን ይመስላል ማለት ነው። ስለዚህ 0 1 2 3 4 5 እስከ 5 ነው የሚሄደው ጎሉ ማለት ነው። ምክንያቱም 5 ስለሆነች በዚህ በኩል አይደል፣ መጀመሪያ 0ን ቼክ ያደርጋል። ዘን 1 ዘን 2 ቱን ጎል ካልሆነች ወደ ዋንም ጎል አይደለችም፣ ቱም ጎል አይደለችም፣ ወደዚህ ይመለሳል። 3 ጎል አይደለችም፣ 4 ጎል አይደለችም፣ መጨረሻ ላይ 5 ያገኛል ማለት ነው። ለምሳሌ ሁለት ጎል ብንሰጠው 0ን አይቶ ከዛ 1 ከዛ 2 ላይ ያገኛል ማለት ነው። ሶ እንትናችንን ቀይረን ማየት እንችላለን። ለምሳሌ ጎሉን የላክነውን ጎል 2 ቁጥር ብትሆን እቺ ራይት ክሊክ ራን እዚህ እስከ 2 ይላል። 0 1 2 ይሆናል ማለት ነው። ይሄ ብሪዝ ፈርስት ሰርች እንደዚህ ነው የሚሰራ። ዴፕዝ ፈርስት ሰርች ደግሞ እዚች ጋር ኢምፕሊመንት አድርጌ ላሳያችሁ። ዴፕዝ ፈርስት ሰርች